ጤና ይስጥልን ተመልካቾቻችን ይህ ከዜና ባሻገር ዝግጅታችን ነው። ባንድ ሀገር የንግድ ስርዓት ውስጥ 3 ዋና ዋና የሚባሉ ባለድርሻ አካላት አሉ። እነዚህም ነጋዴው፣ ሸማቹ እና መንግስት ናቸው። እነዚህ 3ቱ አካላት ባግባቡ ተናበው የሚሰሩ ከሆነ የዛ ሀገር የንግድ ስርዓት ጤናማ ነው ተብሎ ይታሰባል። በዚህ መሰረት የኢትዮጵያ የሀገር ውስጥ የንግድ ስርዓት አሁን ባለበት ሁኔታ እንደታወከ ነው ምሁራኑ የሚገልጹት። በተለይ ደግሞ ህገወጥ ነጋዴዎች፣ ህገወጥ ደላሎች ከዚህም ባሻገር ጥቅም የሚያሳድዱ አንዳንድ የመንግስት ሹማምንት እጃቸውን በማስገባታቸው የንግድ ስርዓቱ ብልሽት ገጥሞታል። እናም ማህበረሰቡ ላልተገባ የዋጋ ንረት ሰለባ ሆኗል። በዛሬው የከዜና ባሻገር ውይይታችን ይህ የንግድ ስርዓት የገጠመው ችግር ምንድነው? እንደዚሁም ደግሞ ችግሩ ምንጮቹ የቱ ጋር ናቸው? መፍትሄውስ ምንድነው ስንል 3 ባለሙያዎችን ጋብዘናል። አቶ ጌትነት አሸናፊ በንግድና ቀጠናዊ ትስስር የጸረ ንግድ ውድድርና እንዲሁም የህግ ጥሰት ዴስክ ኃላፊ ናቸው። አቶ ቁምላቸው አበበ የኢትዮጵያ ሸማቾች መብት ተቆርቋሪ ድርጅት መስራችና ዳይሬክተር ናቸው። አቶ ሚሊዮን ክብረት የፋይናንስ ባለሙያ ናቸው። አብራችሁም ቆዩ። ሳዳት መሐመድ ሳኒ ነኝ። አብራችሁን ቆዩ። ኢትዮጵያ ውስጥ አሁን ያለው ንግድ በበርካታ ባለሙያዎች እይታ የምጣኔ ባለሙያዎች እይታ ሲታይ ችግር የገጠመው ነው፣ ህገወጥነት የሰፈነበት ነው ብሎ ነው ሐሳብ የሚሰጡት። አቶ ጌትነት የርሶ መስሪያ ቤት ሚኒስተር መስሪያ ቤቶ ይህንን ችግር በምን አይን ነው የሚመለከተው? ደረጃውንስ ምን ያህል ነው የሚያስበው? በመጀመሪያ ደረጃ ችግሩ መኖሩን ታምናላችሁ ወይ? ከዚህን ጀምር አቶ ጌትነት። የሀገር ውስጥ ንግድ ስንል የሀገር ውስጥ ንግድ እንደ ማንኛውም ሀገር ችግር የወጣ ነው የጸዳ ነው አንልም። የችግሮቹ መነሻ የንግድ ሁኔታው ችግር የሚመነጨው ከ3 መሰረታዊ ነገር ነው ብለን እናምናለን። አንደኛው ንግዱ ለብዙ ጊዜያት ሳይዘምን ሳይሻሻል ለቁጥጥርና ለአሰራር አመቺ ሳይሆን የቆየበት ሁኔታ በመኖሩ ህገወጦችን በቀላሉ ተከታትሎ ለመድረስ እና ህጋዊ እርምጃ ለመውሰድ አያመችም፣ የማያመች ሆኖ ቆይቷል ብለን እናምናለን። ሁለተኛው ህገወጥ ነጋዴዎች ደግሞ ዋጋን በማናር ምርቶችን በመደበቅ እና ጥራት የሌላቸው ምርቶች ወደ ገበያ በማቅረብ በኩል የራሳቸው ድርሻ ነበራቸው ብለን እናምናለን። ነጋዴው ችግሩን በምን ደረጃ ነው የምትረዱት? ነው አሁን አንዳንድ ባለሙያዎች ሲናገሩ ይህ ችግር የኢኮኖሚ አጠቃላይ የሀገሪቷን ኢኮኖሚ ላይ ችግር ሊፈጥር በሚችል ደረጃ ነው የማህበረሰቡ መማረር እንዳለ ሆኖ በሀገሪቱ ኢኮኖሚ ላይ እንዲሁም ኢኮኖሚ ብቻ ሳይሆን በሀገሪቱ ፖለቲካ ላይ ሁላ ችግር ሊፈጥር የሚችል የንግድ ስርዓት ነው እየተካሄደ ያለው ብለው ያምናሉ። የእናንተ ድርጅት በምን ደረጃ ነው የሚረዳው ይህን ችግር? እንግዲህ እኛ ሚኒስቴር መስሪያ ቤት ከሚሰራቸው ስራዎችና አንዳንድ ጥናትን በማድረግ በደረሰበት ሁኔታ ሁሉ ነገር ከህገወጥ ንግድ የተነሳ የሚፈጠር ችግርና በሀገሪቱ ኢኮኖሚ ላይ ተጽዕኖ የሚያመጣ ነው የሚል እምነት ሳይሆን የችግሩ ምንጭ የተለያየ ዘርፍ ሊኖረው ይችላል ነው። አንደኛው እንደተባለው አንዳንድ ህገወጥ ነጋዴዎች ምርትን በማከማቸት በመደበቅ ወይንም ዋጋን በማናር ለህገወጥ ንግዱ የራሳቸው አስተዋጽኦ አላቸው። እንደዚሁም ህገወጥ ነጋዴዎችን በመከታተልና በመቆጣጠር እርምጃ ለመውሰድ የህግ አግባብ ያለው እርምጃ ለመውሰድ የንግዱ አለመዘመን ወይም በቴክኖሎጂ አለመታገዝ የራሱ አስተዋጽኦ ነበረው ብለን እናምናለን። በጣም ጥሩ። አቶ ቁምላቸው ወደ እርስዎ ልምጣና በተደጋጋሚ በንግድ ስርዓቱ ላይ ያሉ ችግሮችን በመጻፍ የተለያዩ አይነት ሚዲያዎች ላይ እናቆታለን። ከዚህም ባሻገር የኢትዮጵያ ሸማቾች መብት ተቆርቋሪ ድርጅት መስራችና ዋና ዳይሬክተር ነዎት። ከሸማች አይን ስናየው እንዲሁም ከአብዛኛው የኢትዮጵያ ማህበረሰብ አይን ስናየው ይህ ያለው አሁን ያለው ከረንትሊ ያለው የንግድ ስርዓት ምንድን ነው ጫና እያሳደረ ያለው በተለይ ሸማቹ ላይ? አሁን ያለው የኑሮ ውድነት የዋጋ ግሽበቱን ተከትሎ የመጣ ነው።
እና በከፍተኛ ደረጃ ሸማቹን ያማረረ ለተለያየ ቅሬታ የጋበዘ ያለ በጣም አሳሳቢ ደረጃ ላይ የደረሰበት ሁኔታ ነው ያለው አሁን ከኢኮኖሚያዊ ችግር ባለፈ ከኢኮኖሚክስ ጉዳይ ባለፈ አጠቃላይ የህልውና የሰላም የደህንነት የጸጥታ ችግር ወደ መሆን እያደገ ነው ያለው ምክንያቱም ሸማቹ በጣም የተማረረ ተስፋ የቆረጠ የመንግስት ሰራተኛው በደሞዙ ከወርወር መድረስ የተሻነው ሌላው ዝቅተኛ ገቢ ያለው የህብረተሰብ ክፍል ደግሞ አጠቃላይ ቤተሰቡን መምራት እየተቸገረ የተማረረ በመንግስት ላይ ምሬቱን የገለጸ ነው ያለውና አሁን ያለው የንግድ ስርዓት እነዚህ ችግሮች እንዲፈጠሩ ምንድነው ያለው ድርሻ ምንድነው የዚህ ኮንትሪቢዩሽን አሁን ህገወጥ የንግድ ስርዓት አለን ብለን እንዲሁም የሚኒስትር መስሪያ ቤቱ ተወካይም ገልጸውልናል ይህ እነዚህ ችግሮችን በማምጣት ረገድ ምንድነው ድርሻው አሁን በቅርብ የወጡ ጥናቶች እንደሚያመለክቱት ከሆነ ከሀገሪቱ ንግድ 40% የሚሆነው በህገወጥ መንገድ ነው የሚካሄደው ግን ያው ከዚህ ጥናት በላይ ከ40% በላይ በእኛ እምነት ደግሞ 70-80% የሚሆነው የሀገሪቱ የንግድ ስርዓት በህገወጥ መንገድ ነው እየተካሄደ ያለው በህገወጥ መንገድ የሚካሄድ የንግድ ስርዓት ደግሞ የሸማቹን መብትና ጥቅም ሊያስከብር አይችልም እና በህገወጥነት የተጫነው ነው ለምሳሌ የምርት ዋጋን ብንወስድ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት በቅርብ ይፋ ባደረገው መረጃ ምርት ከአምራቹ ወደ ሸማቹ የሚደርሰው 58% ተጨምሮበት ነው እንግዲህ ይታይ ነጋዴው የገዛውን ምርት ሸማቹ ጋር ሲያደርሰው 58% ጨምሮ ነው ሸማቹ ጋር የሚያደርሰው ለምሳሌ አሁን ሰሞኑን 11000 ብር ገባ የሚባለው ጤፍ ከዚህ ውስጥ 58% 60% በህገወጥ የግብይት ስርዓት በነጋዴው የተጨመረ ነው ማለት ነው ምንም ኢኮኖሚያዊ ምክንያት የሌለው ገበያ የሚወሰነው የሚወሰነው በሸማቹና በሻጩ መካከል ሳይሆን ጥቂት ህገወጥ ደላሎችና ነጋዴዎች ገበያ ይወስናሉ ባድማ ነው የሚወስኑ ተነጋግረው ባድማ ይወስናሉ ምርት አጠቃላይ ያለውን ምርት ይደብቁና እጥረት ይፈጥራሉ ሰው ሰራሽ እጥረት ከዛ በኋላ ዋጋ ጨምረው ያወጡታል አሁን ሰሞኑን የቲማቲም ዋጋ 30 ብር ነበር ጾም እስኪገባ ድረስ ጾም ከገባ በኋላ በበነጋው 60 ብር ገባ ዛሬ ደግሞ 80 ብር ነው በኪሎ የሚሸጠው አሁን ይሄ ምንም ኢኮኖሚያዊ ምክንያት የለውም አንድ የመንግስት አካልም ወረዳ ላይ ያለ ክፍለ ከተማ ላይ ያለ የመንግስት አካልም ይሄ እንዴት ይሆናል ብሎ የሚጠይቅ የለም እና የሚያሳዝነው አሁን ሸማቹም አምራቹም ተጠቃሚ ይሆን አይደለም በመሃል ያለው ደላላና ህገወጥ ነጋዴ ነው እየተጠቀመ ያለው አቶ ሚሊዮን እንግዲህ ከሁለቱም ተዋዮች የቀረበውን ሐሳብ ተመልክተናል ይሄ በሀገሪቱ ኢኮኖሚ ውስጥ ምንድነው የሚፈጠረው እንድምታው ምንስ ጉዳት ሊያመጣ ይችላል እሺ እንግዲህ የምንከተለው ኢኮኖሚው ላችንም እንደምናቀው ኮሚኒዝም ወይም ሶሻሊዝም የሚባለው ነገር ትተን ካፒታሊዝም ወይም ፍሪ ማርኬት ኦፊሻሊ ገብተናል በካፒታሊዝም ወይም በፍሪ ማርኬት ደግሞ በጣም ብዙ ገዢዎች እና በጣም ብዙ ሻጮች ይኖራሉ ተብሎ ይተበቃል እነዚህ ብዙ ገዢዎች እና ሻጮች በካፒታሊዝም መርህ ወይም በፍሪ ማርኬት መርህ ተወዳድረው መግዛትና መሸጥ መቻል አለባቸው ስለዚህ አንድ ምርት ለመግዛት ያለምንም ገደብ መግዛት ከቻለ ድረስ ገዢውና ሻጩ ተደራድሮ በኢኮኖሚ መርህ ገዝቶ ለሌላው ማቅረብ ሲችል ይሄኔ ኢኮኖሚው እየተሳለጠ ይመጣል በውድድር ደግሞ ብዙ ጊዜ ምንድነው ውድድር የመጨረሻው ጥቅሙ ምንድነው ለተጠቃሚዎች ወይም ለኮንሱመርስ ለሚባሉት በተቻለ መጠን በጥሩ ዋጋ ማቅረብ ነው ወደኛ ሀገር ስንመጣ ብዙ ጊዜ ነጋዴዎች
ተወዳድረው የመግዛት አጋጣሚ የላቸው ምናልባት ገንዘብ ያላቸው ሰዎች ይኖራሉ ግን አምራቾች ወይም አንድ አካባቢ ያሉ ምርቱን የተቆጣጠሩ ሰዎች በውድድር በመሸጥ መሸጥ ሳይሆን የተያዙት በተለያየ ላንዱ መደበቅ ላንዱ መሸጥ አንዱን ፌቨራይት ማድረግ እንደዚህ አይነት ሰው ሊገዛ ይችላል እንደዚህ አይነት ሰው ሊገዛ አይችልም ብሎ ተፈጥሯዊ ሳይሆን ሰው ሰራሽ የሆነ ገደብ በማበጀት እንግዲህ ኢትዮጵያ በጣም ትልቅ ሀገር ነች ከየትኛው ማን ካንደኛው ክልል ወደ ሌላኛው ክልል ነጋዴዎች እንደፈለጉ በተቻለ መጠን ተዟዙረው የሚችሉትን ነገር ገዝተው ለተጠቃሚዎች ማቅረብ ሲገባቸው በተለያዩ ገደቦች ምክንያት ነጋዴዎች ካንድ ቦታ ወደ ሌላ ቦታ መሄድ በማይችሉበት ነገር በመፈጠሩ ጥቂት ሰዎች የመግዛት አጋጣሚ ፈጠርላቸውና እነዛ ጥቂት ሰዎች እንደፈለጉ ዋጋ ቆልለው ተጠቃሚውን ማማረር ይችላሉ ማለት ነው። ምክንያቱም የተለያየ ቦታ ያያየ ነው እንዳለ ነው ምርት የተመረተ ምርት ለሁሉም ገዢ ክፍት አይደለም ለተወሰኑ ነጋዴዎች ብቻ ነው ክፍት የሆነው እነዛ ነጋዴዎች ደላሎች ከሚባሉ ሰዎች ጋር በመመሳጠር ዋጋን ኮንትሮል የማድረግ ነገር አለ። እንግዲህ ነጻ ገበያ ስንል እንዳለው ዋጋውን የሚተመነው አቅርቦትና ፍላጎቱ ነው። ይህ ከሆነ ካፒታሊዝም ኦር ደሞ የነጻ ገበያ ስንል ህገወጥነት ማለትም አይደለም። ይሄ የመንግስት ጣልቃ ገብነትን ፍጹም አይፈቅድም የምንለው ስርዓትም አይደለም። ስለዚህ ይህን የመቆጣጠር ስራ የማን ነው? የመንግስት አይደለም? መንግስትስ ኃላፊነቱን ተወጥቷል ብለው ያምናሉ እርሶ? ይሄን የመቆጣጠር ስራ የመንግስት ነው። አዎ እንዳልከው አሜሪካንም ሀገር ቢሆን ፍሪ ቶታሊ መንግስት የማይቆጣጠረው ካፒታሊዝም አይደለም ያለው መንግስት ዋጋን በማረጋጋት እንዲሁም ለሸማቾችና ለነጋዴዎች የተደላደለ ፕሌይግራውንድ የሚባለው መጫወቻ ስፍራ በማዘጋጀት ይታወቃል። ይሄም የሚጠቅመው ምንድነው? የተደላደለ ነገር የሚያቀርበው ለምንድነው? በተቻለ መጠን ብዙ ነጋዴዎች ተረባርበው ዋጋ እንዲቀንሱ ማድረግ ንግዱ የሆነ ሰው የሆኑ ጥቂት ሰዎች ጋር ብቻ እንዳይቀር ማድረግ ነው የመንግስት አላማ። ለምሳሌ አሜሪካን ሀገር ብንሄድ አንታይ ትረስት የሚባል ለህግ አለ። አንታይ ሞኖፖሊ ወይም ሞኖፖሊ መቆጣጠር የሚባል ነገር አለ። ይሄ ማለት ጥቂት ሰዎች ብቻ አንድን ምርት ተቆጣጥረው በተሸማቹ ላይ ዋጋ እንዳይቆልሉ ማድረግ ማለት ነው። አቶ ጌትነት ወደ እርሶ ልመለስ። የእርሶ ሚኒስተር መስሪያ ቤት እነዚህ ችግሮች እንዳሉ ያምናል? የሚጠበቅበትን ተወጥቷል ብለው ያምናሉ ወይ እርሶ? እንግዲህ ይሄን ለማለት ምንድነው ይሄን ችግር ለመፍታት የተሰሩት የሚሉትን ባጭሩ ማየት ይጠይቃል። የሀገር ውስጥ ንግድ ህጋዊ ስርዓትን ተከትሎ እንዲሄድ ለማድረግ ሶስት መሰረታዊ ነገሮች ላይ ሲሰራ ቆይቷል። በሚፈለገው ደረጃም ባይሆን ውጤት ያስገኘ ነው የሚል እምነትና ግምገማ አለን። አንደኛው ያው ንግድ እንደሚታወቀው ነጋዴዎች የሚመዘገቡት ማኑዋሊ ነው። ብዙም ለቁጥጥር አመቺ አልነበረም። ይሄን ወደ ኢትሬድ ወደሚባለው አምጥቶ ከ2 ሚሊዮን እስከ 3 ሚሊዮን የሚጠጉ ባገሬቱ ያሉ ነጋዴዎች ወደ ኦንላይን ሬጅስትሬሽን እንዲገቡ በማድረግ ከግማሹ በላይ በዚህ እንዲገቡ ስራ ሰርቷል። ህገወጥ ንግድ ውስጥ የገቡ ነጋዴዎች ከ300 ሺህ በላይ የሚሆኑ ደግሞ ለምሳሌ ያለ ንግድ ፍቃድ መነገድ፣ ከተሰጠው ፍቃድ ውጪ መነገድ፣ ጥራት የሌላቸውን የንግድ ቃዎችና ምርቶች ከውጭ የሚመጡ አገር ውስጥ የሚመረቱትን ለገበያ ማቅረብ፣ ጸረ ንግድ ውድድር የፈጸሙ የሸማቾችን መብት የጣሱት ላይ ደግሞ ህጋዊ እርምጃ የመውሰድ ስራ ሰርቷል ማለት ነው። እሱን እርምጃ መገጾ ነው። ሌላው በሶስተኛ አቶ ጌትነት አንዴ ባለሳሳት ህጋዊ እርምጃ ወስዷል ነው ያሉኝ። ህጋዊ እርምጃ ስንል ግን አሁን በቅርቡ በዛሬው ዕለት የተደረጉ የዋጋ ጭማሪ ከአቶ ቁምላቸው ሰምተናል። ግን የህግ እርምጃ የተወሰደ ይመስላል። አሁን ምህዳሩን ስናየው የንግድ ምህዳሩን እያንዳንዱ በተለይ ደግሞ ለምግብ የሚውሉ ሸቀጦች ላይ የምናየው ጭማሪ አግባብ ባልሆነ ገበያ ላይ በማደም የሚፈጠሩ ናቸው። በእውነት የሚፈለገውን ያህል ህጋዊ እርምጃ ተወስዷል ወይ? እሱ አንዳንድ ጊዜ ህጋዊ እርምጃ በመውሰድ ብቻ ማስተካከል የማይቻልባቸው
አቅርቦትና ፍላጎትን በማጣጣም ችግሩ የሚፈታበት ሁኔታ ይኖራል። ለምሳሌ ክረምት ወቅትም በመናይበት ጊዜ ብዙ ጊዜ የአትክልትና ፍራፍሬ እንትኖች ምርቶች እጥረት ይኖራሉ። ግን ያውራን ያለነው ስለ ህጋዊ እርምጃ የመወሰድ ነው። እዚህ ሀገር ውስጥ የዋጋ ንረትን የሚያስከትሉ ዓለም አቀፍ ሁኔታዎች አሉ፣ ይገባናል። ከዚህም ባሻገር ደግሞ የምርት እጥረት ሀገር ውስጥ እንዳለ ይገባናል። ልክ ነው። ጤናማ የሆነ የዋጋ ንረት አለ። አቶ ቁምላቸው ቅድም እንደገለጹት ወደ 58 በመቶ የሚጠጋው የዋጋ ጭማሪ ነጋዴው አርቲፊሻል በሆነ የንግድ ስርዓት ውስጥ የሚጨምረው ነው። ምንም ኢኮኖሚ ውስጥ የተፈጠረ ችግር ሳይኖር ችግር የሚፈጠርበት ሁኔታ አለ። ይህንን አልተቆጣጠራችሁም ነው እያልን ያለ ነው አቶ ጌትነት። እኛ ደግሞ እንግዲህ ደረጃው ቢወስንም የመቆጣጠር ህጋዊ እርምጃ የመውሰድ ስራ ሰርተናል። ምንድን ናቸው የተሰሩት፣ እየሰራን ነው አይደለም የሚለውን ህብረተሰቡ እንዲያውቀው ማድረግ ተገቢ ነው። የዛ ተባባሪም እንዲሆን ማድረግ ተገቢነት ስላለው ነው። ለምሳሌ አቅርቦትና ፍላጎት መካከል የተፈጠሩ ክፍተቶች እንዳሉ ይታወቃል። ይህን ለመቅረፍ መንግስት የወሰደው ሻጭና ገዢ በቀጥታ እንዲገናኝ ለማድረግ ትኩስ ምርቶችንም በተለይ አትክልት እንደዚሁም የኢንዱስትሪ ምርቶች እንዲያገኝ በአዲስ አበባ ደረጃ ከ160 በላይ የሚሆኑ የቅዳሜና እሁድ ገበያዎች ተከፍተው አገልግሎት እየሰጡ መሆኑን፣ አቅራቢዎች ቀጥታ እያቀረቡ መሆኑ የሚታይ ጉዳይ ነው ማለት ነው። የኢንዱስትሪ ምርቶች የሆኑትንም ቲማቲም፣ ድንች፣ ሽንኩርት፣ ይሄ አሁን ለምሳሌ ቤት ተከራይተው የሚሰሩ ከሆነ የቤት ኪራይ ጭማሪው ለዛ መነሻ እንዳይሆን በማድረግ የሰራበት ሁኔታ አለ። እንደገና በእነዚህ ሸማቾች ህብረት ስራ ማህበራት የሚባሉት በየወረዳው ያሉ ምናልባት አቶ ጌትነት ችግር ለመቅረፍ እየሰሙኝ ከሆነ ቀጥታ ወደ ጥያቄዎቹ ብናተኩር ይሻላል ብዬ ነው። ወደ እርሶ ተመልሼ እመጣለሁ። ህጋዊ ጉዳዮች ላይ ህገወጥ ገበያን ውስጥ ገብቶ የሚሰሩ አክተሮች ወይም ደግሞ ባለድርሻ አካላት ላይ የሚወሰዱ እርምጃ ላይ ተመልሼ ጥያቄ አቀርብሎታለሁ። እነዚህ መንግስት የሚወስዳቸው የመፍትሄ እርምጃዎች በትክክል ነው፣ በተደጋጋሚ የኢትዮጵያ ቴሌቪዥንም የሚዘግባቸው ስራዎች ናቸው። ስለወሰዳችሁት የህጋዊ እርምጃና የመቆጣጠር አቋማችሁ መልሰን የምናወራ ይሆናል። አቶ ቁምላቸው ወደ እርሶ ልምጣና መንግስት በሚያደርገው እንቅስቃሴ በተለይ ደግሞ ህገወጥ ነጋዴዎችን እቆጣጠራለሁ ሲል፣ ህገወጥ የዋጋ ጭማሪን እንደዚሁም ደግሞ ምርት አከማችቶ መደበቅን እቆጣጠራለሁ ሲል የሚፈጥረው ውጤት ምንድን ነው? ምንድን ነው የተመለከቱት? ሲስተካከሉ ነው ያየ ነው ወይስ ነገሮች ሲበላሹ ነው ያየ ነው? መልካም። አሁን እኮ ገበያው ራሱ ይናገራል። ገበያው አፍ አውጥቶ ይናገራል። መንግስት በተቻለ መጠን አንደኛ በፍራንኮ ቫሉታ፣ ሁለተኛ በቀጥታ ድጎማ ሸቀጦችን፣ መሰረታዊ የሆኑ ሸቀጦች እንዲገቡ ያደርጋል። የሰንበት ገበያዎችን በተለያዩ አካባቢዎች እንዲከፈቱ ያደርጋል። ግን እነዚህ በሙሉ በህገወጥ ነጋዴውና ደላላው የተጠለፉ ናቸው። ለምሳሌ የፊኖ ዱቄት በመንግስት ድጎማ በፍራንኮ ቫሉታ የሚገባ ሆኖ እያለ አሁን በኪሎ እስከ 90 እኔ በምኖርበት አካባቢ በኪሎ እስከ 90 ብር ነው የሚሸጠው። ቲማቲም እንዳልኩ በአንድ ቀን ምን ተፈጥሮ ነው በአንድ ቀን በአንድ ምሽት ከ30 ብር 80 ብር የሚገባው ምን ተፈጥሮ ነው? በሌሎች ሸቀጦች በሌሎች ምርቶች ላይም እንደዚሁ። እሺ ምን ተፈጥሮ ነው? አሁን ጤፍ ገና በአንድ ቀን ልዩነት ከ9000 ብር ወደ 11000 ብር የገባው እና ቁጥጥር እንደማይደረግ መንግስት የህግ የበላይነትን በግብይት ስርዓቱ ላይ የህግ የበላይነትን ማስፈን እንደተሳነው የሚታይ ችግር ነው። አሁን ነፃ ገበያ ሲባል አይደለም እንደኛ ባሉ ሀገራት ይቀርና ነፃ ገበያን ኮንሴፕቱን ራሱ የፈጠሩት እንግሊዞች፣ አሜሪካኖች ነፃ ገበያ ብለው ገበያን ልቅ ስድ አይለቁትም። እኛ ሀገር ግን ስድ ነው የተለቀቀው። ነገርኩ እኮ አሁን ይሄ ቲማቲም 30 ብር ይሸጥ የነበር ቲማቲም 90 ብር ሲገባ መጥቶ የጠየቀ አመራር የለም ወይ የንግድ ጽህፈት ቤት ሰራተኛ የለም። እንደገና እነዚህ የሰንበት ገበያዎች ጊዜያዊ መፍትሄ ናቸው እንጂ ዘላቂ መፍትሄ አይደሉም። ዘላቂ መፍትሄው እዚህ ሀገር ላይ የህግ የበላይነት በተለይ በግብይት ስርዓቱ
የህግ የበላይነት መከናወን አለበት መረጋጋት አለበት ጥሩ ያ ካልሆነ ይሄን ችግር ምርት ምንም ቢትረፈረፍ ምርት ምንም ቢትረፈረፍ ለምሳሌ በዚህ በጋ መስኖ በኩታገጠም ግብርና በሜካናይዜሽን ከፍተኛ ምርት እንኳን ቢጨምር የግብይት ስርዓቱ እስካል ተስተካከለ እስካል ታረመ ድረስ መፍትሄ አይመጣም እሺ አቶ ቁምላቾ ተመልሼ እመጣለሁ ደርሶ ወደርሶ ተመልሼ እመጣለሁ አቶ ቁምላቾ አቶ ሚሊዮን እንግዲህ አቶ ቁምላቾ ያሉ ያሉትን ሰምተው ከሆነ ህግ ስራ የንግድ ስርዓት ውስጥ የህግ የበላይነት አልተከበረም ይላሉ ነው በዚህ ደረጃ ከቀጠልን ወዴት ነው የምናመራው ኢኮኖሚው ምንድነው የሚሆነው አገር እንደ አገር መሆኑ ያቆማል በዚህ አይነት ማለት ህግ መንግስት ያለበት አገር ህግ ይከበራል ህግ የማይከበር ከሆነ የመንግስት ተጽኖ ጉልህ አይሆንም ማለት ነው ስለዚህ ስርዓት አልበኝነት ይመጣል ፋይናንስ ኢኮኖሚክስ ንግድ ደግሞ በህግና በህግ ብቻ የሚኖሩ ነገሮች ናቸው ማለት ነው አቶ ጌትነት ወደርሶ ልምጣ የሀገር ውስጥ የንግድ ስርዓት ከቁጥጥራችሁ ውጪ ሆኗል ብላችሁ ታምናላችሁ እናንተ አንደኛ ሁሉም የዋጋ ንረቶች የህግ ማስፈጸም ስራ ባለመሰራቱ የመጡ ናቸው ሁለተኛ ሚኒስትር መስሪያ ቤቱና ባለድርሻ አካላት ክልል ንግድ ቢሮ ከተማ አስተዳደሮች እርምጃ ባለመውሰዳቸው ነው የሚለው እሳቤ በቂ መረጃ ካለመኖር የመነጨ ይመስለኛል ስለዚህ የኛ መስሪያ ቤት በዚህ አመት ከ300,000 በላይ የሚሆኑ ነጋዴዎች ላይ ቁጥጥር በማድረግ የተለያየ ደረጃ ያለው ህጋዊ እርምጃ ወስዷል ማለት ነው እሺ የተደረገበት እነዚህ ህጋዊ እርምጃዎች ናቸው እነዚህ ህጋዊ እርምጃዎች ናቸው አቶ ጌትነት አሁን ለጠየቁት ጥያቄ ቀጥታ መልስ እንዲሰጡ ይነመፈልገው ምንድነው እሱም የንግድ ስርዓቱ የሀገር ውስጥ የንግድ ስርዓት ከናንተ ቁጥጥር ውጪ ሆኗል ወይ እንግዲህ የህግ የበላይነትም የማይከበር ከሆነ የሚከሰተው ነገሮች ከባለሙያዎች ሰምተናል እርሶ የሚሰሩበት መስሪያ ቤት የንግድና ቀጠናዊ ትስስር ሚኒስቴር የሀገር ውስጥ የንግድ ስርዓትን መቆጣጠር አቅቶታል ወይ ይሄን ይመልሱልኝ እኮ ለዚህ ነው እየገለጽኩ ያለሁት ምን ሰርተናል የሀገሩን ውስጥ ንግድ ተገቢውን ስርዓት ይዞ እንዲሄድ ምን ያረገ ነው ምን እየሰራ ነው ምን ሰርቷል ምን ውጤት አስገኝቷል የሚለው ነገር ላይ በቂ መረጃ ከሌለ በስተቀር ከቁጥጥር ውጪ ሆኗል አንልም ከቁጥጥር ውጪ ሆኗል የሚለው ነገር የሚመጣው ምንም አይነት ህጋዊ እርምጃ መውሰድ ካልተቻለ ነው አንድ ጥያቄ አለኝ ተጨማሪ ከዚሁ ጋር አያይዘው የሚመለሱት አቶ አሸናፊ አቶ ጌትነት አሸናፊ የኔ ጥያቄ ምንድነው በቅርቡ የ11 ወራት አፈጻጸም ለተከበረው ምክር ቤት አቀርበዋል ምክር ቤቱ ካነሳቸው ጥያቄዎች ውስጥ ተማካከል መስሪያ ቤቱ አለ ወይ ብለን እንመን እያንዳንዱ ለተጠቀሰው የህግ ጥሰት ማህበረሰቡን ያማረሩ ላሉት ነገሮች ተጠያቂ ትሆናላችሁ ወይ የሚል ጥያቄ ተነስቶባችኋል እንግዲህ ሰኔ ላይ ይመስለኛል ሪፖርት አቀርባችኋል የ11 ወር አፈጻጸም እርሶ እጆት ላይ ባለው መረጃ እንደዚህ አይነት ጥያቄ የሚያስነሳ አፈጻጸማችሁን ጥያቄ ውስጥ የሚያስገባ ጉዳዮች ካሉ ከቁጥጥር ውጪ አልወጣም ሰርተናል ለማለት አይከብድም ወይ እንግዲህ አሁንም ደግሜ ልገልጽ የምችለው የተከበረው ምክር ቤት አባላት ያነሱትን ጥያቄ እንደ ህዝብ ጥያቄ ተቀብለን በቀጣይ የምንሰራበት ቢሆንም ነገር ግን ህጋዊ እርምጃ ባለመወሰዱ ብቻ የመጣ የዋጋ ግሽበት ነው የናረ ነው ብለን የምንወስድ ከሆነ በቀላሉ አሁን ጤፍ ማን ነው የሚያመርተው ኮሜርሻላይዝ ፋርሚንግ ተደርጎ ተመርቶ ነው የሚቀርበው ወይስ 80% 85% የሚባለው የኢትዮጵያ አርሶ አደር ለራሱ ፍጆታ አምርቶ ከሱ የተረፈውን ነገር ለገበያ ሲያወጣ ነው እሺ መስሪያ ቤቱ አለ ወይ የሚለው መኖሩ የሚረጋገጠው በሚሰራው ስራ ነው ስለዚህ አሁን ወደ 300,000 በላይ የሚሆኑ ነጋዴዎች ላይ እርምጃ ተወስዷል
سيبال مسرّة توالة هجاي سرّة يسرّانه أشي لما رمّم ترتي يادر رجعنا من البات أشي تملشة متعلو درسو انقدي يهني يالنا ويهني تيا كيا كربنا ولا من دنو مسرّة توالوي يفارلا ما بالات ويتا يكوت تيا كينو يعني سوت يهجوت نقد سرّة تشالو بتلاقي دمو هجاوي هونو يمنق ينقد سرّة لا يتسمارو سويج فكادا شون يملا سولا وده جوت نت يزورونه يملك تيا كيم سلانة سنو በዛ የአፈጻጸም ግምገማላይ በኋላ ላይ ወደርሶ መመለስ ይሆናል አጥቆምላችሁ አንድ ላይ ያይዘው የሚገልጹልኝ አንድ መፍቴ ይፈልጋለሁ ምንድነው መደረግ ያለበት ማን ነው ምን መስራት ያለበት ሁለት ደቂቃ ነው መስጠት የቱ ጋ ነው ችግራችን በዋነኝነት የሚለውን ይጠቅሱልኝና መፍቴ ይሰጡኛል ሁለት ደቂቃ አሉት መጀመሪያ ችግሩን አምኖ መቀበል ለመፍቴ አንድ እርምጃ እንደመሄድ ነው አሁን ባለው ነባራዊ የገበያ ሁኔታ ገበያው ከመንግስት ቁጥጥር ውጪ ሆኗል ማለት ይቻላል እያንዳንዱ ምርት ዋጋው የሚወሰነው ስርጭቱ የሚወሰነው በደላላው በህገወጥ ነጋዴው ነው ይሄ ምንም ጥያቄ የለውም 300 ሺህ የንግድ ማህበረሰብ አባላት ላይ እርምጃ መውሰድ ማለት እኮ የህገወጥ የግብይት ስርዓቱ ምን ያህል የተንሰራፋ መሆኑን ያሳያል ግን 300 ሺህ ላይ እርምጃ ተወስዶ ገበያው ላይ የመጣ ለውጥ የለም ማህበረሰቡ እየተቸገረ ያለው ዋጋው ካቅሙ በላይ መክፈል ከሚችለው በላይ ስለሆነ ነው እና ይሄን ችግር መጀመሪያ አምኖ መቀበል ያስፈልጋል በግብይት ስርዓቱ ላይ የህግ የበላይነት መረጋጋት አለበት እኔ ቀድም ያነሳሁት እኮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የገለጸው ነው የገለጸው የካገሪቱ አብዛኛው ምርቶች በህገወጥ መንገድ እንደሚሸጡ 58 በመቶ ምርቱ ካምራቹ ምርት ሲገዛ 55 በመቶ ተጨምሮ ለህብረተሰቡ እንዲቀርብ እንደሚቀርብ የገለጸው እኮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ነው በሀገሪቱ ላይ ህገወጥ ግብይት 40 በመቶ እንደደረሰ የገለጸው ጉምሩክ ከዓለም አቀፍ ባለሙያዎች ጋር ባካሄደው ጥናት ነው። አዎ 40 በመቶ ማለት ይሄ ጥናት ከዚህ በላይ ነው። አዎ ወደ መፍቴው ኒድ እስቲ የአጭር ጊዜና የረጅም ጊዜ እቅድ አውጥቶ በቅንጅት መስራት ይጠይቃል። የአጭር ጊዜ እቅድ ምንድነው በቅንጅት መስራት የንግድና ቀጠናዊ ትስስር ከሚመለከታቸው አካላት ጋር ተቀራርቦ መስራት አለበት። እኛ ከዚህ ሚኒስቴር መስሪያ ቤት ጋር በቅርበት ለመስራት ያላደረግነው ጥረት የለም። አንድ ባለ ያንድ መስመር የድጋፍ ደብዳቤ እንኳን ለማጻፍ ደጅ ስንጠና ነው ይኖር ነው። የመግባቢያ ሰነድ ለመፈራረም 2 አመት 3 አመት ነው የወሰደብን። ዶክመንት ተተናውላ አሁን ዝግ ነው በቃ ከሸ አንደኛ ይሄ ችግር ለብቻ የሚፈታ መንግስት የሚፈታው ችግር አይደለም አጠቃላይ የህብረተሰብ ንቅናቄ ይጠይቃል እኛ ያነሳን ያለነው ኢሹ ደግሞ ከ120 ሚሊዮን ብር በላይ ስለሆነ ሸማች ነው እና አብረን መስራት እንፈልጋለን ግን የመንግስት ቢሮ ዝግ ነው የአዲስ አበባ ከተማ አስተዳደር በምሳሌነት ሊጠቀስ ይችላል የተሻለ ክፍት ነው አብሮ ለመስራት አብሮ ለመንቀሳቀስ ከኛ ከራሳችን ውስንነት ጋር ሆነ በስተቀር ወደ 100 ሚሊዮን ሊድ 100 ሚሊዮን አንድ ደቂቃ ሰጥቷታለሁ ምንድነው መፍቴ መሆን ያለበት እንዴት ነው ማከመም እንችለው ይሄን ጉዳይ አው ይሄን ጉዳይ ማከም የምንችለው በእኔ አስተሳሰብ የመጫወቻውን ሜዳ ማስፋት ማደላደል ሁሉም ሰዎች እኩል እንዲሆኑ ማድረግ አሁን እንኳን እንደሰማነው አቶ ቁምላቸው እንዳሉት ካምራቹ ወደ ተጠቃሚው ለማድረስ 58% ወይም 50% በላይ ይጨምራል ተብሏል። ይሄ ነገር ለምንድን ነው የሆነው ስንል ጥቂት ሰዎች ብቻ ስላሉ ብዙ ሰዎች ወደ ንግዱ መግባት ስላልቻሉ ብዙ ሰዎች ገደብ ስላለባቸው ነው። ገደብ ባይኖርባቸውማ አንድ ሰው ካምራች ወደ ተጠቃሚ 50% ይጨምራለው ሲል እኔ እንደ ተወዳዳሪ እኔ 58% አይደለም የምጨምረው እኔ 30% ነው የምጨምረው እኔ 20% ነው የምጨምረው እየተባለ ምርቱ እየወረደ ይሄዳል ማለት ነው። ይሄ ችግር የመጣው ቀደም ደጋግሜ እንዳልኩት ብዙ ሸማቾች በመቶ ሚሊዮን የሚቆጣ ሸማች እንደመኖሩ ብዙ ነጋዴዎች ግን የሉንም። ምክንያቱም አብዛኛው በሆነ ነገር የተተበተበና የመጫወቻ ሜዳውን የሚያጠብ ገደብ የሚጥል ቢሮክራሲ የሚያበዛ ሰዎችን የሚያገል አይነት ስርዓት በመንገሱ ስርዓት አልበኝነት በመንገሱ
ብዙ ወደ ንግድ ዓለም መግባት የሚችሉ ሰዎች ገብተው ዋጋን ማውረድ አልቻሉምና ይሄ ገደብ ተነስቶ ህጉ ለሁሉም ሰው በእኩል እየሰራ ሁሉም ሰዎች በአንድ አይነት ህግ ተመርተው ተወዳዳሪ ሲሆኑ ምርት ይቀንሳል የሚል ቤዚክ ኢኮኖሚክ አስተሳሰብ አለኝ እኔ። በጣም ጥሩ። አቶ ጌትነት ወደርሶ ልምጣና አንድ ተቋም ነበር ከዚህ በፊት የሸማቾች ጥበቃ ባለስልጣን የሚባል አሁን ወደ እናንተ መስሪያ ቤት ገብቶ ዴስክ ሆኗል። ይሄን ጉዳ ይሄን መስሪያ ቤት ማፍረስ ይሄን ባለስልጣን ተቋም ማፍረስ ይገባ ነበር ወይ? እሱ በመፍረሱ የሸማቾች መብት አልተጎዳም ወይ? እሺ መጀመሪያ ያው የንግድ ውድድርና ሸማቾች ጥበቃ ባለስልጣን ይባል የነበረው ተቋም ወደ ንግድና ቀጠናዊ ትስስር ሚኒስቴር በመንግስት ውሳኔ ሄዷል። ሪሶርስን በውስን ሪሶርስ ስላለ ያንን በአግባቡና በቁጠባ ለመጠቀም በሚል ያ የመንግስት ውሳኔ ስለሆነ አሁን እኔ ያንን ልክ ነው አይደለም ወደሚል ምላሽ መግባት አልችልም። ነገር ግን በቅንጅት መሰራት አለበት ተብሏልና ይሄንን የምንቀበለውና ከክልሎች ከሌሎች የፌደራል መንግስት መስሪያ ቤቶች ቁልፍ ባለድርሻ አካላት ጋር እንሰራለን። በክልልም ካሉ ሸማቾች ጋር እንሰራለን። አቶ ቁምላቸው እንዳሉ እኔም አውቃለሁ ጥያቄ ያቀርባል። ግን ከማን ጋር ነው ይሄ ነገር መፈረም ያለበት በሚለው ምክንያትና መስሪያ ቤቱ ትራንዚሽን ላይ ስለነበረ ማለት በፌደራል መንግስትን እንደገና አስፈጻሚ አካላትን ለማቋቋም በወጣ አዋጅ መሰረት ንግድና ኢንዱስትሪ የነበረው ወደዚህ መጣ ስለነበረ የሆነ ክፍተት የተፈጠረ ነገር አለ። በአጠቃላይ ተቀናጅተው ሴክተሮቹም እንዲሁም ሌሎች አካላትም መስራት እንዳለባቸው ሁላችንም እንስማማበት ጉዳይ ነው። አቶ ቁምላቸው አበበ የኢትዮጵያ ሸማቾች መብት ተቆርቋሪ ድርጅት መስራችና ዋና ዳይሬክተር ናቸው። እንዲሁም አቶ ጌትነት አሸናፊ በንግድና ቀጠናዊ ትስስር የጸረ ንግድ ውድድርና እንደዚሁም የህግ ጥሰት ዋና ዴስክ ኃላፊ ናቸው። አቶ ሚሊዮን ክብረት የፋይናንስ ባለሙያ ናቸው። ክብራን እንግዶቼ ሁላችሁም ለዚህ ውይይት መሳተፍ ፈቃደኛ ስለነበራችሁ እጅግ አድርጌ አመሰግናለሁ። ክብራን ተመልካቾቻችን በሀገር ውስጥ የንግድ ስርዓት ላይ አስመልክቶ ውይይት ስናደርግ ነበረ። ውይይታችን የተመለከታችሁትን ይመስል ነበረ። አብራችሁ የቆየሁት ሳዳት መሐመድ ሳኒ ነኝ። መልካም ጊዜ ይሁንላችሁ።